አነስተኛ ነው። የወሊ ልጅ ያከበራቸው ነው ማለት ነው። እንኳን በሰላም አደረሳቸው። እናፈርሳት የሚሉ ሰዎች እንደሱ ይፈርሳል። ምክንያቱም አደራ ቅድም ብለናል፣ ዋጋ የሚከፍልለት ያው ሰሞት ብለናል። ዋጋ የሚከፍል ከሞት ደግሞ ምን አይነት ሰዎች ናቸው ካላችሁ፣ የታመኑ ሰዎች ናቸው። ክርስቲያን የአስተምሯ የእምነቷ የዶግማ መሰረት አንተ ክርስቶስ የያው እግዚአብሔር ልጅ እግዚአብሔር ነ የሚለው እንደሆነ ነገር እንግዲህ ከሰንበት ትምህርት ቤት ከስብከተ ወንጌል ከካህናት አገልግሎት ከማይነቱ ከተለያየ ቆጥታ ሁሉ ነገር ላይ ዶግማ፣ ቀኖና፣ ስራ፣ ትውፊት፣ ታሪክ ሁሉ ነገር ይገኝበታል። ስለዚህ በቤተ ክርስቲያን ስንኖር በአገልግሎት ስንኖር ሁሌም አባቶቻችንን መመልከት ስጦታችንን ለመጠበቅ የተሰጠንን ጠብቆ በረከትን ለማግኘት ለመሾም ለመሸለም ወደ አባቴ ቤት ግቡ የአባቴ ቡሩካን ለመባል የቅዱሳንን ሕይወት መመልከትና ማንበብ ያስይገባናልና አደራችንን ለመጠበቅ ዋኖችን መመልከት ይገባናል። ስለዚህ ማኖት የተሰጠ ከበደ አስቴር ዘለቀ እንተና ሆነ ወይ ሆነ መዘጋጃ ቤት ወይ ሆነ ሂደው ተስማምተው ፈጥር ነው ሊመሰርቱ ይችላሉ። የሚመሰርቱት ሃይማኖት ሊሆን ይችላል። ስራ ለመስራት ህብረት ለመፍጠር ለመደራጀት ሊሆን ይችላል። Hallelujah.
አሜን። እግዚአብሔር አምላክ ሆይ እናመሰግናሃለን። ሰዓተ ሌሊቱን ባርከ ቀድሰ ለዚህ ችለት ለዚህ ሰዓት ያደረስከን አምላክ ስሙ የተመሰገነ ይሁን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። በተለይ ኢትዮጵያ ሀገራችንን የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። የቅዱሳን አባቶች በረከታቸው፣ ረድኤታቸው፣ ትርፎ ምግባራቸው ለሁላችን ይትረፍረፍልን። እንኳን ለዛሬ ዕለት ሰንበት 35ኛ ነው የወልዩ ያከበራቸው ነው ማለት እንኳን በሰላም አደረሳቸው። እንግዲህ 35 ዓመት ማለት ግማሾቹ ወደ ውጭ ነው ያሉት፣ የመሰረቱት የደገሙት ወጣቶች ነበሩ። አብዛኛዎቹ በሞት የተለዩ ካህናትም አሉ። ግማሾቹ ደግሞ በአሜሪካ እና በተለያየ ዓለማት አሉ። እናንተም እየንተ አበውክ የተወሉ ለክደቂቅ በእነሱ ምትክ ተተክታችሁ ደግሞ ይህን ቤተክርስቲያን እንድሰራ ያደረጋችሁ ወጣቶች እንኳን ለዛሬ ዕለት በሰላም አደረሳችሁ። እናንተ የዛሬ አበባዎች የነገ ፍሬዎች ስለሆናችሁ የቤተክርስቲያኒቱ ተረካቢዎች ወጣቶች እግዚአብሔር ይባርካችሁ፣ ማህበራችሁን ያስፋፋላችሁ፣ ማህበራችሁን ማህበረ መላእክት ያደርግላችሁ። ገርጂ የማላውቀው እንዳልመስላችሁ አውቀዋለሁ። 135,000 ካሬ ሜትር የነበረ ቦታ ነው እንጂ በጣም አይን የሆነ ቦታ ራሱ ደብረ ይድራስ ተብሎ የሚጠራ በጣም አያያዙ ጥሩ የሆነ ቤተክርስቲያን ሰርታችኋል። ግን ብዙ ስራዎችን ይጠበቅባችኋል። ሁኔታ ቢገነባ ቢያምን ገርጅ የሚያክል የለም። ይህ ቦታ የተለየ ቦታ ነው። አይታችሁታል። ዝቅ ብላችሁ ከፍ ብላችሁ ስታዩት ደብረ ይድራስ አሁን አንተ ፀሐይ ዘልዳ ኮከብ ዘልዳ የሚባለው ኢየሩሳሌም ነው ያለው፣ ተላለም ውስጥ ላይ ነው ያለው። እሱም ከፍ ያለ ቦታ ላይ ነው ያለው። ሰማዕቱ ቅዱስ ጊዮርጊስ የተቀበረበት የተወለደበት ያደገበት ማለት ነው። እና ይህን ሰማዕት እንግዲህ ብዙ ነገር ይጠበቅባቸዋልና በተለይ ወጣቶች በመዝሙር ብቻ ሳይሆን በልማቱ ተሳታፊዎች እንድትሆኑ፣ ለቤተ ክርስቲያኒቱ ተቆርቋሪ እንድትሆኑ፣ ለሃይማኖታቸው ተቆርቋሪ እንድትሆኑ፣ ዘብም እንድትሆኑ ነው። ያለንበት ዘመን የውሸት ዘመን፣ ያለንበት ዘመን የቅጥፈት ዘመን፣ ያለንበት ዘመን አስመስሎ የመኖር ዘመን ያለ ነው። ለሃይማኖታችሁ እንዳትሸማቀቁ፣ አንገታችሁ ያለ መስቀልን እንዳትበጥሱ። የማንንም አይደለም። እናንተ የተዋህዶ አርበኞች ናቸው። ብዙዎች ካህናት ቀሳውስት ናቸዋለን። እኔ ግን ከፍተኛ አድናቆት ብሰጠው ለሰንበት ትምህርት ቤት ወጣቶች ነው። ለምን? ቤተክርስቲያኗ የመጠበቅ ኃላፊነት አለባት፣ ከአደጋ ከተለያየ ነገር ማለት ነው። ዛሬ መስለው የሚቀርቡ ካህናት አሉ፣ ግን በስራ የላቸውም። አብዛኛው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንቱ በሌላ እየተሸከመ ምንም የሌላቸው ድርዮች ግን ቤተክርስቲያን ተቀጥሮ ሲያገለግል ያሳዝናል። አያሳዝን? ከዚህ ነፃ የምትወጣበት ህገ ቤተክርስቲያንን የሚሻሻልበት መድረክ እየሰራ በሆኑ ወጣቶቹ ሙሉ እንዲበንደሙ ነው። ነፃ ሆኖ የሚሰሩበትን መንገድ የሚቀየስበት መንገድ ለማድረግ ነው። በተለይ ማህበራችሁን አደንቃለሁ። ትናንት የደብሮ አስተዳዳሪ ነበርኩ፣ አሁን ደግሞ ሊቀ ጳጳስ ሆነን ወደ ገርጂ ስለመጣን እንኳን ደስ አላችሁ። ላለ በዛ ሀገር በእምነቴ በሀገሬ ድርድር የለም። ኢትዮጵያ ሆነማለች፣ ወደፊትም ትኖራለች፣ አትፈርስም። የሚፈርሱ ስም የሚፈርሱ እናፈርሳት የሚሉ ሰዎች
ደስ ይላል። እናንተም ትኖራላችሁ፣ ሀገሯም ትኖራለች፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብራም ትኖራለች። ወጣቶችም እናንተ ትኖራላችሁ። ለቤተ ክርስቲያናችሁ ዘር ሆኑ። እሺ፣ ዘር እንሆናለን። ስለወርዳችሁ ዘር እንሆናለን፣ ዘር እንሆናለን። እናንተ ወጣቶችም ከአባቶቻችሁ እየተናገራችሁ ከቤተ ክርስቲያኑ አስተዳዳሪ እየተናገራችሁ እቺ ግቢ ውብ አድርጋችሁ ልትሰሯት የሚገባ የወጣቶች እንቅስቃሴ ስለሆነ ከአሁኑ ሰዓት ጀምሩ። ሞች እህቶች ለዚህ ፕሮግራማችሁ ስለተገኘሁን አመሰግናችኋለሁ። እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ። ወደ 76 የሰንበት ትምህርት ቤት ተማሪዎች የነበሩ ወጣቶች አብዛኛዎቹ ወደ ውጭ ነው ያሉት። ግማሾቹ በሞት የተለዩ ይኖራሉ። እሳቸው አብርሃምና ይስሐቅ ያረፉበትን በመንግስተ ሰማያትን ያሳርፋቸው። ጠንካራ እዚህ እንኳ እድል አግኝታችሁ ወደ ውጭ ስትሄዱ የነበራችሁበትን ሰንበት ትምህርት ቤት ትረሳላችሁ? በአመት የልደትና የትንሣኤ ምግባረ ሰናይን በመፍጠር ከሰንበት ትምህርት ቤቱ በመነጋገር መልካሙን ልትሰሩ እንመኛለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የወላዲተ አምላክ ድንግል ማርያም የሰማያዊቱ የቅዱስ ጊዮርጊስ በረከት ረድኤቷ አይለያችሁ። ይህ ማህበራችሁ ማህበረ መላእክት ያድርግላችሁ፣ ማህበረ ጻድቃን ያድርግላችሁ፣ ማህበረ ሰማዕታት ያድርግላችሁ። የተዋህዶ አርበኞች እንድትሆኑ የነ ቅዱስ አትናቴዎስ የነ ቅዱስ ዲዮስቆሮስ የነ ቅዱስ ኤጲፋንዮስን ሁናችሁ የነ ስጥሪኖስ አሰር እንድትከተሉ ያደርግልን እግዚአብሔር። የተዋህዶ ዘር ያድርጋችሁ። አሜን። አቡነ ዘበሰማያት አባታችን ቃል መውረድ ለስጋ መክበርና ማድረግ ምክንያት የሆነች
እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ክብሯ፣ ስለ ድንግልና ሁሉ የተመሰገነች ነው። ቅዱሳት መላእክት፣ ቅዱሳን አባቶቻችን ሁሉም እንደየክብራቸውና እንደየጸጋቸው መጠን የከበሩና የተመሰገኑ። ኦ ጢሞቴዎስ እቀፍ ማይጸጋ ልጄ ጢሞቴዎስ ሆይ የተሰጠህ አደራ ጠብቅ። የሐዋርያው የቅዱስ ጳውሎስ መልእክት የመጀመሪያዊቱ ወደ ጢሞቴዎስ ምዕራፍ 6 ከቁጥር 20 የመጀመሪያዊቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 6 ከቁጥር 20 ልጄ ጢሞቴዎስ ሆይ የተሰጠህ አደራ እንደ አምላካችን እንኩ ፈቃድ ለጥቂት ደቂቃ በዚህ ኃይለ ቃል መነሻነት እንነጋገራለን። የሚያስተምር የሚገርም እግዚአብሔር ነው። ምስክርን የሚገልጽ አምላካችን እግዚአብሔር ለሁላችንም የምንሰማበትን ለእኔ ደግሞ እናገርበትን መልካሙን ሁሉ ለሁላችንም ያድርግልን። የራቀውን አቅርቦ የረቀቀውን አቅርቶ በሚገባንና በሚረዳን መልኩ አምላካችን እግዚአብሔር ሁላችንን ያስተምረን። ልጄ ጢሞቴዎስ ሆይ የተሰጠህ አደራ ጠብቅ። እስቲ ሁላችሁ በሉ ልጄ በምስጢት ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ። ይህንን ቃል የተናገረው ለልጁ ለጢሞቴዎስ ሐዋርያው ቅዱስ ጳውሎስ። ስለ ሐዋርያው ቅዱስ ጳውሎስ ለቤተ ክርስቲያን ልጆች በተለይ በሰንበት ትምህርት ቤት የተናገረ ሁላችንም ብዙ ስለምናቅ ስለ ቅዱስ ጳውሎስ ብዙ ማስተማር ብዙ መተረክ ምናልባት አሁን ላይ ያስፈልግ ይችላል። በጠቅላላው ግን ቅዱስ ጳውሎስን እንዲያው አጠር ባለ መልኩ ለመግለጽ ቀድሞ ቤተ ክርስቲያንን ያፈርስ፣ ክርስቲያኖችን ያሳድድ፣ ይገል የነበረ በኋላ ግን ካፈረሰው በላይ የሰራ ከበተነው በላይ የሰበሰበ ቤተ ክርስቲያንን ብሎም በቤተ ክርስቲያን ውስጥ ያሉትን ክርስቲያኖችን ብርሃኑ ክርስቶስን እንዲያዩት እንዲገለጽላቸው በወንጌል ብርሃንነት በወንጌል ፋናነት ክርስቶስን ያሳየ የገለጸ ለዓለም ያበራ ቅዱስ ጳውሎስ ለቤተ ክርስቲያን ከዋላቸው ውለታዎች መካከል በጽሑፍ ካስተላለፋቸው ትምህርቶቹ መካከል 14ቱ መልእክታት ሁሌም የምናነባቸው የምንማርባቸው ከ80ዱ መጻሕፍት መካከል የምንጠቅሳቸው ናቸው። በተለይ ሁሌ በቅዳሴ ላይ ሠራዬ ዲያቆኑ ከሚያነባቸው መልእክታት መካከል ሁሌ አባቶቻችን የሰሩልን የሐዋርያው የቅዱስ ጳውሎስ መልእክታት 14 ናቸው። እንግዲህ ቅዱስ ጳውሎስ እጅግ ብዙ ነገር ለቤተ ክርስቲያን አድርጓል። ካደረገው ከሰጠው ላይ ምናልባት በሚቆጠር በሚለካ ብቻ ሳይሆን እራሱን ሕይወቱ ጭምር ለቤተ ክርስቲያን አሳልፎ የሰጠ ሕይወቱን ስናይ ሮማ አደባባይ ላይ በመጨረሻ አንገቱን በሰይፍ ተቆርጦ በሰማዕትነት ያለፈ ሐዋርያ ቅዱስ ጳውሎስ በሰማዕትነት ያለፈው ለራሱ ክብር፣ ለራሱ ሞገስ ወይም በዚህ ዓለም ሰዎች ለንግስና ለሹመት ብለው እንደሚጋደሉት አይነት ለሹመት ለሽልማት ሳይሆን ስለ ክርስቶስ ክብር፣ ስለ አምላኩ ስለ እግዚአብሔር አምላክነትና አባትነት ሕዝቡ እንዲያውቁ ሲያስተምር ስለ ቤተ ክርስቲያን በአጠቃላይ የከፈለው ሕይወቱ ቅዱስ ጳውሎስ በሕይወቱ በስብከቱ በትምህርቱ ከረዳቸው ካገዛቸው ደግሞ በመለላት በልጅነት ያገለግሉት ከነበሩት መካከል ከተማሪዎቹ መካከል አንዱ ልጁ ጢሞቴዎስ ብዙ ደቀ መዛሙርት ነበሩት።
እነ ፊልሞና እነ ቲቶ ሌሎች ደቀ መዛሙርት አሉት። አንዱ ተማሪው ልጁ ቅዱስ ጢሞቴዎስ ነው። እንግዲህ ለልጁ ለጢሞቴዎስ በአካል እያለ ብዙ አስተምሮታል። በኋላ ግን ሲለየው ወይም ሲሄድ ወይም ደግሞ ቅዱስ ጳውሎስ በሰማዕትነት ሲያልፍ እሱ በሕይወት ሲኖር ሊኖረው ስለሚገባ ሕይወት መልእክታትን ሁለት መልእክታትን በተለይ አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስን ቅዱስ ጳውሎስ በሚገባ በተረዳ መልኩ ጽፎለታል። በተለይ ትኩረት አድርጎ የጻፈው ስለ አገልግሎት አገልጋዮቹ ስለመሾም ለአገልግሎት ስለሚሾሙት መስፈርት እንደዚህ ደግሞ በአገልግሎት ሕይወቱ ስለ ራሱ ሌላውን እያተረፈ ራሱን እንዳያጣ በግልጽ ቋንቋ እየነገረ ቅዱስ ጳውሎስ ለልጁ ለጢሞቴዎስ ነግሮታል። እንደውም ጢሞቴዎስን የት አገኘው ካላችሁኝ፣ ባለውት ልስጥራ ወደምትባል ሰፈር ሊያስተምር ሲገባ ብዙ ወጣቶችን ተመለከተ። ምናልባት በዚህ እድሜ ብዙዎቻችሁ ባላችሁበት እድሜ ልክ ያሉትን ብዙ ወጣቶችን አየ። ከነዛ ወጣቶች መካከል አንዱ ጢሞቴዎስ ነበር። በዛ መካከል ያሉት ወጣቶች ሰዎች ሁሉ ስለ ጢሞቴዎስ ደግነት፣ ታዛዥነት፣ ቀናይነት፣ የዋህነት፣ ወጣትነቱን ምን ያክል ለእግዚአብሔር የሰጠ እንደሆነ በአጠቃላይ በጎ ነገር ሁሉ ስለ ጢሞቴዎስ አወሩ፣ ተናገሩ፣ መሰከሩበት። ሐዋርያው ቅዱስ ጳውሎስ ከዚህ በኋላ እንዲከተለው እንዲመጣ ከእሱ ጋር እንዲሄድ ጠራው፣ አስከተለው። በተለይ ቀድሞ ከነበረው ከተመሰከረለት በጎነቱ የበለጠ አነጸው፣ አስተማረ እና እንዲከተለው አደረገ። ከዚህ በኋላ ልጁ ጢሞቴዎስን ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ ይለዋል። ቅድም ለነገርኳችሁ ትኩረት አድርጎ ያስተማረው ስለ ክህነት አገልግሎት። በአጠቃላይ ካህን ማለት አገልጋይ ማለት ነው። ምናልባት ካህን ስትል በክህነት አገልግሎት የተለየ ዲቁና፣ ጵጵስና፣ በሌሎችም አገልግሎት የሚያገለግላለን። አጠቃላይ ግን ተክህን አገለገለ ከሚለው ውስጥ የተገኘ ሲሆን ሁሉንም አገልጋይ ግን ክህነት የሚለው ወይም ካህን የሚለው አገልጋይ የሚል ስለሆነ በዚያ መልኩ ሁላችንም ይገልጻል። አገልጋይ ለሆነ ሁሉ ለሁላችንም የሚመለከት በዚህ መጽሐፍ ቅዱስ ክፍል ውስጥ በተለይ ሶስት ነገሮችን ትኩረት አድርገን እናያለን። አንደኛ ስጦታ ምንድን ነው? ሁለተኛ ለማን ይሰጣል? ሶስተኛ ስጦታ እንዴት ይጠበቃል? የሚሉትን ሶስት ነገሮችን እንመለከታለን። አምላካችን እግዚአብሔር ምስጢሩንና ጥበቡን ለሁላችን የሚገለጽልን። ምንድን ነው ስጦታ? ስጦታ ምናልባት በሁለት የሚፈለውና ሁለት አይነት ስጦታ አለ። አንደኛው ስጦታ ሰዎች ሰጥተውን የፈለግነውን ነገር ልናደርግበት የምንችል ወይም በዚህ ዓለም ቋንቋ በስጦታው ላይ ሙሉ ስልጣን ሊኖረን የሚችል አይነት ስጦታ፣ ሙሉ ስልጣን ሊኖረን የሚችል ስጦታ። አባት፣ ወንድም፣ እህት፣ ጓደኛ፣ ቤተክርስቲያን በተለያየ መልኩ የሚሰጠ ስጦታ አለ። ያን ስጦታ ሙሉ ስልጣን ስለሚኖረን ልንሸጠው፣ ልንለውጠው፣ ልንቀይረው፣ ልናሳንሰው፣ ልንጨምርበት የምንችል በጠቅላላ ቋንቋ ሲገለጽ ሙሉ ስልጣን የሚኖረን በነገሩ ላይ የሚሰጠ ስጦታ ነው። ሁለተኛው ስጦታ ግን የአደራ ስጦታ ይባላል። ምናልባት ንገሩ ይስ ምናልባት የአደራ ስጦታ ይሄ ስጦታ የሚለወጥ የሚቀነስ የሚጨመር አይደለም። የአደራ ስጦታ የሚጠበቅ እስከ ምን ድረስ ካላችሁ እስከ ሞት ድረስ ዋጋ በመክፈል የሚጠበቅ ነው። የምን ስጦታ ስለሆነ? የአደራ ስጦታ ስለሆነ። አሁን ቅዱስ ጳውሎስ ለልጁ ለጢሞቴዎስ የሰጠው ስጦታ ይሄ ሁለተኛ የነገርኳችሁ የአደራ ስጦታ ነው። ልጄ ጢሞቴዎስ ሆይ ጠብቅ ያለው የሰጠው ስጦታ የራሱ ስልጣን የሚወጣበት እንደፈለገው ሊያደርገው የሚችል አይነት ስጦታ ሳይሆን ምን አይነት ስጦታ ስለሆነ ነው? የአደራ ስጦታ ስለሆነ ነው። ስጦታ ይሄ ይመስላል። እስከ ምን ድረስ ዋጋ ይከፈልለታል ካላችሁ እስከ ሞት ድረስ ዋጋ ይከፈልለታል። ልጁ
ቅዱስ ጢሞቴዎስ አባቱ ለሰጠው በነገረው ባስተማረው መልኩ አደራውን የተቀበለው ስጦታ በመጠበቅ መስዋዕት ሆነ። ራሱን አሳልፎ በሰይፍ አንገቱ ተቆርጦ በሰማዕትነት ያለፈ ሐዋርያ። ስለዚህ እስከ ሞት ድረስ አደራውን የጠበቀ ሐዋርያ ቅዱስ ጢሞቴዎስ። እንግዲህ የሚጠበቅ ዋጋ የሚከፈልለት እስከ ሞት ድረስ ራስን አሳልፎ የሚሰጥበት ከሆነ ስጦታ ለማን ይሰጣል የሚለው ሁለተኛው ነገር መመለስ አለበት። ዋጋ የሚከፈልለት ነው ብለናል፣ ያውም ደግሞ እስከ ሞት ድረስ። አንዳንዴ ዋጋ ስንል በእኛ አቅም ወደታች እናወርደውና አንዳንዴ አደራ ሲሰጣችሁ በተሰጣችሁ ነገር ላይ ምናልባት ጊዜያችሁ ወይ ገንዘባችሁ ወይ ጉልበታችሁ በዛ ነገር ላይ ልታውሉ ትችላላችሁ። ምናልባትም የሚሰጣችሁ ነገር ወርቅ፣ የከበረ ነገር፣ ገንዘብ ቢሆን ያን ነገር ብዙ ጊዜ እንደምናውቀው ሽፍቶች፣ ሌቦች ይፈልጉታል። ያንን ለማስወሰድ ምናልባትም ጊዜያችሁ ልታጡ ትችላላችሁ። ያለዚያ ያው በከተመኛ አስተሳሰብ ለጠባቂ ገንዘብ ከፍለ ልናስጠብቀው እንችላለን፣ ወይ ጊዜያችንን ወይ ገንዘባችንን። ያለዚያ እኛ ስንጠብቅ ሌቦች ወስዳለን፣ እኛ እናስወስድን፣ ህይወታችንን ልናጣለን እንችላለን ማለት ነው። ታዲያ ህይወትን እስከ ማጣት ድረስ ገንዘብን፣ ጊዜን፣ እውቀትን፣ ህይወትንም ሊሰጥ የሚችለው ምን አይነት ነው የሚለው መመለሳል። ስጦታ የሚሰጠው ያደራ ስጦታ ይሄንን ሊከፍል የሚችል አይነት ሰው ስለሆነ ታዲያ ለማን ይሰጣል የሚለው ሁለተኛ እናየዋለን። የነገርኳችሁን ለመመለስ ስጦታ የሚሰጠው ዋጋ ለሚከፍል ሰው ነው። ዋጋ የሚከፍል እስከ ሞት ድረስ ደግሞ ምን አይነት ሰው ነው ካላችሁኝ፣ ቅዱስ ጳውሎስ ራሱ ለልጁ ለጢሞቴዎስ የነገረውን በሁለተኛ ጢሞቴዎስ መልእክቱ ምዕራፍ ሁለትን እስቲ እናንብ። ሐዋርያው ቅዱስ ጳውሎስ ስጦታ የሚሰጠው ለምን አይነት ሰው እንደሆነ ለልጁ ለጢሞቴዎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ ሁለት ቁጥር አንድ ጀምራችሁ አንብቡት። በተለይ ቁጥር ሁለት ላይ እንዲህ ይላል። ቁጥር አንድ ጀምራችሁ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። እንበል በማን ጸጋ? በክርስቶስ ኢየሱስ በሚሰጥ በልግስና በአባትነት በፍቅሩ በሚሰጥ አቅም ብርታት፣ ጉልበት፣ የመጠበቅ ጉልበት አቅም ማለት ነው። በራስ ባለው ስልጣን፣ በራስ ጉልበት፣ በራስ ሲስተም፣ በራስ ዘመናዊነት ጥበብ ሳይሆን ማን በሚሰጥ? ክርስቶስ በሚሰጥ አምላክ፣ ጌታ፣ ፈጣሪ፣ ንጉስ በሚሰጥ በርታ ይለው። ይቀጥልና ብዙ ሰዎች የመሰከሩለት ምን ያክል ሰዎች ከኔም የሰማ ከማን ከኔም የሰማ ሌሎች ደግሞ ሊያስተምሩ ለሚችሉት ለታመኑ ሰዎች አደራ ሰጥ ይለዋል። ብዙ ሰዎች የመሰከሩለት ከኔ የሰማውን ለሌሎች ምን በል አደራ ሰጥ። ቅድም ምናልባት አልጠቀስኩላችሁ ከሆነ አደራ የሚለወጥ የማይከለስ ስለሆነ ደግሞ አደራ እስከ ህይወት መስዋዕትነት የሚጠበቀው ለሌላው ስለሚተላለፍ ነው፣ ለሌላው መተላለፍ ስላለበት። ስለዚህ ለሌላው የሚተላለፈው ወይም ለሌላው የሚሰጠው ለምን አይነት ሰው ነው ብለን ከጠየቅን ራሱ ቅዱስ ጳውሎስ አደራ ጠብቅ ካለ በኋላ ደግሞ አደራውን ለሌላው እንዲያስተላለፍ እየነገረው ግን አደራውን ሲሰጥ እንዲሁ ለማንም ሳይሆን ለምን አይነት ሰው መስጠት እንዳለበት ከኔ የሰማው ብዙ ሰዎች የመሰከሩለትን ከኔ የሰማው ሌሎች ደግሞ ሊያስተምሩ ለሚችሉት ሊያስተላልፉ ለሚችሉት ለታመኑ ሰዎች አደራ ስል በጠቅላላው አደራ ለሌላው የሚተላለፍ ነው። ግን ለምን አይነት ሰው ካለ ለታመነ ሰው የሚሰጥ ምክንያቱም አደራ ቅድምን ብለናል ዋጋ የሚከፈልለት ያው እስከ ሞት ብለናል። ዋጋ የሚከፍሉ እስከ ሞት ደግሞ ምን አይነት ሰዎች ናቸው ካላችሁኝ፣ የታመኑ ሰዎች ናቸው። ሁሉ ዋጋ ይከፍላል? አይከፍልም። ሁሉ ህይወቱ ይሰጣል? ሁሉ ገንዘቡን ይሰጣል? ሁሉ ጊዜውን ይሰጣል? አይሰጥም። ጊዜውን፣ ገንዘቡን፣ ሀብቱን፣ ንብረቱን፣ እውቀቱን
ብሎም ራስን እንኳን ሳይቀር ዋጋ አድርጎ ለክርስቶስ ለቤተ ክርስቲያን ወይም ለተሰጠው አደራ ሊከፍል የሚችለው ሐዋርያው ቅዱስ ጳውሎስ እንደነገረን የታመነ ታማኝ ሰው ነው። ታዲያ ሊሰጠውና ሊያስተላልፈው የሚችለው ደግሞ ምን አይነት እንደሆነ ይነግረዋል። እንዲያውም ቅዱስ ጢሞቴዎስ ደስ ያለው የተሰማው ይህ በራሱ ፍልስፍና በራሱ ሀሳብ በራሱ ስሜት የመጣለት አይደለም። ለሌላ አደራ ስለታመነ ሰው ሲለው ይሰጠው የሚገባውን እንኳን ቆጥሮ ሰጥሮ ነው የሰጠው። ደግሞ ከሱና በሱ ደረጃ ወይም በሱ ዘመን ብቻ እንዳልሆነ አሁንም ይነግረዋል። ምን የሚለው ቃል ሰምታችሁ ከሆነ ብዙ ሰዎች የመሰከሩለት ብሎታል። ከኔና በኔ ዘመን ብቻ የሆነ ወይም ከኔ ብቻ የሆነ እንዳልሆነ ተረዳሁ ያለ ብዙ ሰዎች የመሰከሩለት ማለት እሱ የሰማው እሱ የተረዳው ደግሞ ለጢሞቴዎስ ለልጁ የነገረው ምንድን ነው? በጣም ብዙ ነገር። እስቲ አንድ ነገር በዘመኑ የነበረ ከእሱ ቀድሞ የተጠራ ሐዋርያው ቅዱስ ጴጥሮስ ቅዱስ ጳውሎስ ከሰማቸው ካዳመጣቸው አብሯቸው ከኖረ ደግሞ ቀድሞ ተጠርቶ ከመጣው ቀድሞ ከመሰከረው አንዱ ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ ምን ብሎ እንደው መስክሯል? ከሐዋርያው ቅዱስ ጳውሎስ ምን ወስዷል? ምን ተምሯል? ምን ተቀብሏል? አደራ ካላችሁኝ ቅዱስ ጴጥሮስ ከተናገረውና ካስተማረው ከመሰከረው ምስክርነቱ አንድ ነገር ብቻ እንገራለን። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስታነቡ አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ሐዋርያት ብዙ ሕዝብ ተከትለው እየተባሉ በነበረ ሰዓት አምላካችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ሌሎቹንም ሐዋርያትን ጥያቄ ጠይቋል። ጥያቄው ለሁለት ግሩፕ የቀረበ ጥያቄ ነው። እዚያ ላሉና እዚህ ላሉ ወይም ደግሞ ለሚያምኑና ለማያምኑ ወይም ደግሞ በግልጽ ለተረዱና ላልተረዱ የቀረበ ጥያቄ ነው። በመጀመሪያ እዚያ ላሉት ጥያቄ ግን መልሱ የሚመልሱት እዚህ ያሉት ናቸው። አምላካችን ኢየሱስ ክርስቶስ ሰዎች ስለ እኔ ምን ይላሉ ብሎ የእነዚያ ሰዎች አመለካከትና ሀሳብ እነሱ እንዲነግሩት ሐዋርያትን ጠየቃቸው። በእርግጥ ስለ እነዚያ ሰዎች ምንነትና ሀሳብ ሳያቀርቶ ወይም ሳይረዳ ቀርቶ አይደለም። ዮሐንስ ወንጌል ማንም ስለ ማንም እንዲያስረዳው አይፈልግም፣ የሁሉን ሀሳብና ልቦና እሱ ያውቃልና ተብሎ ተጽፏል። ቅዱስ ዳዊትም አባቶቻችን በአጠቃላይ ይፈትን ልበ ወኩላያተ እግዚአብሔር፣ እግዚአብሔር ልብና ኩላሊትን መርምሮ ያውቃል፣ ማንም ስለ ማንም እንዲነግረው አይፈልግም። ግን አምላካችን እግዚአብሔር ይሄን ጥያቄ በተረዳ በጎላ መልኩ ሊመልስላቸው ሊያስረዳቸው ስለፈለገ የቤተ ክርስቲያን መሰረቷ ይሄ ስለሆነ ጥያቄ የጠየቀ ሰዎች ምን ይሉኛል? እንዴት ተረፉ? እንዴት አወቁ? ምንድን ነው ሀሳባቸው? የሰዎችን ሀሳብ ይመልሱ ጀመር። ሐዋርያት እየተነሱ ነቢይ ነው ይለዋል፣ ከነቢያትን እንደ ኤርምያስ ይለዋል፣ ኢሳያስ ይለዋል፣ ወይም ከነቢያት እንዳንዱ ነው ይለዋል። አሁን ይሄ ሀሳብ ማለት ብዙ በዛ ዘመን ለነቢያት የነበራቸው ግንዛቤ በጠቅላላ ወይም በአጭር ቋንቋ አማላጅ እንደሆኑ ያምናል። ሰማይን እንደሚለሙ፣ ዝናብ እንደሚያዘንቡ፣ ድንቅ ተአምራት እንደሚያደርጉ ነቢያትን ያውቃሉ። በአጭር ቋንቋ ለእግዚአብሔር ቅርብ እንደሆኑ ህዝቡ ያውቃል። ስለዚህ ኢየሱስ ክርስቶስን የተረዱ ለእግዚአብሔር ቅርብ የሆን እንደሆን እንጂ እግዚአብሔር እንደሆን አይደለም ማለት ነው። ወይም አማላጅ ነው ይሉሃል ማለት ነው በሌላ ቋንቋ። አሁን ኢየሱስ ክርስቶስ ከዚያ በኋላ ለዚህ መልስ እውቅና ሰጠ። ቀጠለና ጥያቄ ጠየቃቸው። እዚህ ያሉትን ያመኑትን ያወቁትን አስተማሪዎች እናንተ ምን ትሉኛላችሁ? እንዴት ነው እናንተ የተረዳችሁ ብሎ አምላካችን ኢየሱስ ክርስቶስ ሐዋርያትን ጥያቄ ጠየቃቸው። ያን ጊዜ ቅዱስ ጴጥሮስ ተነስቶ አሁን በነገርኳቸው ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ። የሕያው የእግዚአብሔር ልጅ ማን ነገር? የሕያው የእግዚአብሔር ልጅ ማን? እግዚአብሔር ነህ። የሕያው የእግዚአብሔር ልጅ እግዚአብሔር ብሎ የመለሰለትን መልስ ቅዱስ ጳውሎስ በመልእክታት ሁሉ ለጢሞቴዎስም ለሁላችንም
አስረግጦ አስረድቶ ስለ ኢየሱስ ክርስቶስ የባህሪ አምላክነት አስተምሮ የሕያው የእግዚአብሔር ልጅ እግዚአብሔር ማለት ማን ፈጠረ ስንል እግዚአብሔር ማለት ምንድነው? ሥላሴ ማለት እግዚአብሔር ማለት እግዚአብሔር ፈጠረ ብላል። አንተ የሕያው የእግዚአብሔር ልጅ እግዚአብሔር ነህ ሲል አንተ ከነቢያት እንዳንዱ ወይም ለእግዚአብሔር ቅርብ የሆን ሳይሆን አንተ እግዚአብሔር እግዚአብሔር ነህ፣ አንተ ራስህ አምላክ ነህ። ምትለመን ሳይሆን ምትለምን ሳይሆን ምትለመን አምላክ ነህ፣ ዘላለማዊ ነህ፣ ንጉሥ ነህ፣ ጌታ ነህ፣ ፈጣሪ ነህ እያለ ይህንን ራሱ ሐዋርያው ደግሞ በሌላ መልኩ ወይም የእሱ ጓደኛ የእሱ አብሮት የነበረው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ጀምራችሁ ታነቡ፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ እግዚአብሔር ራሱ እግዚአብሔር ነበረ እያለ ይነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና አሁን እግዚአብሔር ነበረ ከእግዚአብሔር ዘንድ ነበረ እያለ እግዚአብሔር ማለት ከእግዚአብሔር አምላክ እግዚአብሔር መንፈስ ቅዱስ ጋር ነበረ ማለት ነው። ምን በማድረግ ነው? በማጨብጨብ፣ በመመልከት፣ በማጀብ፣ በማገዝ ወይስ ከእግዚአብሔር ጋር ነበረ ስንል ምን በማለት ነበረ ለሚለው መልስ ይሰጣል። ቀጥሎ ወሞቱ ሁሉ ከሆነ ወዘግበሌ ውሳ ወዘ ሆነ ከእግዚአብሔር አምና መንፈስ ቅዱስ ጋር የነበርከው አንተ ራሱ መጀመሪያ በመጀመሪያ ነበረ ቃል ነበረ ራሱ እግዚአብሔር ነበረ ይልና እግዚአብሔርነቱ ዓለምን በመፍጠር ከአብና ከመንፈስ ቅዱስ ጋር ሁሉን በማስገኘት እንደሆነ ያለ እሱ ምንም የሆነ ነገር የለም፣ ሁሉ የሆነው በእርሱ ነው። ይሄ የቤተ ክርስቲያን መሰረቷ ይሄ ነው፣ ጉልላቷ ይሄ ነው፣ መጨረሻዋ መጀመሪያ ይሄ ነው። በነገረ ስጋዊ ዙሪያ ያለን አስተምሮ በተለይ ቤተክርስቲያን መሰረቷ እግዚአብሔር የእግዚአብሔር ልጅ የሚለው ይሄንን መሰረት እንደሆነ ራሱ ባለቤቱ ክርስቶስ ቅዱስ ጴጥሮስን ይሄንን ከመሰከረ በኋላ ሁለት ነገር በተለይ ነግሮታል። አንተ ብፁዕ ነህ ብሎታል። አንደኛ ብፁዕ ማለት እንከን የሌለበት አካል የሌለበት በደል የሌለበት ከጽድቅ ጋር የተባበረ ከአካል የተለየ ማለት ይቀጥልና አንተ መሰረት ነው ይለዋል። ጴጥሮስ እንደኛ እንደናንተ አጥንት ስጋ ደም ያለው እንደኛ ሰው መሰረት ማለት አሁን ቤተክርስቲያን ሲሰራ መሰረቷ ድንገት አሁን መሰራ ብዙ ምናይ አስተምሯ ማለት እና አስተምሯ ማለት አንተ ነህ መሰረቱ ማለት ስጋው አጥንቱ ሳይሆን ምስክርነቱ ምን የሚለው ምስክርነት አንተ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነህ የሚለው ለዚህ የቤተ ክርስቲያን ያስተምሯ የእምነቷ የዶግማዋ መሰረት አንተ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ የሚለው እንደሆነ ነው። እንግዲህ ከነዚህ ከነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ተወልዳለች ያ የሚወለደው የዘላለም አምላክ የሰላም አለቃ እንደሆነ አምላክ መሆኑን መስክረዋል። እነ ኢሳይያስ እነ ሕዝቅኤል እነ ዳንኤል ብዙዎች መስክረዋል። ብዙዎች የመሰከሩለትን ማለት የቅዱስ ጳውሎስ የትምህርቱ መነሻ መሰረት እኔ የሰጠው ብሎ ለጢሞቴዎስ ለልጁ አስተላልፎ የሰጠው ትምህርት ራሱ ከራሱ ስሜ አጠገቡ ከነበረው ከጴጥሮስ አጠገቡ ከነበረው ከዮሐንስ ከእሱ በፊት ደግሞ በብሉይ ኪዳን ከተጠሩት ከነ ኢሳይያስ ከነ ሕዝቅኤል የሰማውና የተረዳው ባለቤቱ ደግሞ ክርስቶስ ያስተማረውን መሆኑን ይነግረናል። ብዙዎች የመሰከሩበትን ማለት ይሄ ነው። ከኔ ደግሞ የሰማኸውን ይለዋል። እኔ ነገሩ ብዙዎች የሰሙትን ነው። አንተ በራስ ስሜትና ሀሳብ ወይም ፍልስፍና አትሂድ። ይሄንን መስክር፣ ይሄንን ኑርበት፣ ደግሞ ለሌላው ይሄንን አስተላልፈት ስት ለማን ለማይቀንስ ለማይጨምር የተሰፈረ የተቆጠረ የተሰጠውን በተሰጠው ልክ ኑሮ ለሌላው ሳይቀንስ ሳይጨምር ለሚያስተላልፍ ለታመነ ሰው ለምን አይነት ሰው ለታመነ ሰው አደራ የሚሰጠው ለታመነ ሰው ግን በቤተ ክርስቲያን አደራ የሚቀበል ከፕትርክና እስከ ታች ያለው እስከ አናብስቲ እስከ ሰንበት ትምህርት ቤት እስከ ተጋ እስከ ታች ባለው አገልግሎት ውስጥ አደራ ለመቀበል ወዲያው የሚመጣ የሚወርድ የሚቀመጥ የሚነሳ ብዙ አሉ። ሁሉ ግን የታመነ ነው ወይ የሚል ጥያቄ ማንሳት ሁሉ የታመነ እንዳልሆነ በመጽሐፍ ቅዱስም
በአዋልን መጻሕፍትን በታሪክን በሕይወታችንም የምንማረው እውነታ አደራ የሚቀበል ሁሉ ታማኝ ነው ወይ? ሁሉ ታምኖ የሚቀበልና እውነትም ሳይቀንስ ሳይጨምር ለሥጋው ሳይሳሳ እስከ ሞት ድረስ ዋጋ እየከፈለ ለሌላው የሚያስተላልፍ ነው ወይ ካላችሁ ይሄንን በዘመነ ሥጋው ክርስቶስ ሲያስተምር አደራ ሊሰጣቸው አጠገቡ ቁጭ አድርጎ አደራውን እያስተላለፈላቸው የነበሩትን ሐዋርያትን መመልከት ምናልባት በቂ ሊሆን ይችላል። 12 ሐዋርያትን አስባቸው። ከዚያ መካከል በራሱ ሐሳብና ፍልስፍና ወይም ስሌት ሄዶ አደራውን በአግባቡ ያልተቀበለ ለሌላው ማስተላለፍ አይደለም ራሱ እንኳን በአግባቡ ተቀብሎ መኖር ያልቻለ ትዝ ይላቸዋል ይሁዳን እናስባለን። በጌታ ጉባኤ ውስጥ አደራ በሚቀበሉት መልካሞች ውስጥ መልካም ያልነበረ አደራውን በአግባቡ ተቀብሎ ለሌላው ማስተላለፍ የማይችለው በጉባኤ ውስጥ ይሁዳ ነበረ። ታዲያ ምን ይሆናል? እንደዚህ አይነት እነ ንስጥሮስ እነ መቅዶኒዎስ ሌሎችም በዘመናችን የከሌና የከሌ ብለን የምንጠራቸው አደራ የሚቀበሉ ግን ታምነው ለሌላው የማያስተላልፉ በራሳቸው ስሜትና ስሜት ለመቀነስም ለመጨመር የሚያስቡና የሚታጥቁ ሰዎች ምን ይገጥማቸዋል ካላችሁ፣ መጽሐፍ ቅዱሳዊ መነሻ ሐሳቡን አንስተን መልስ እንሰጣለን። መልስ እንሰጠናል፣ ቤተክርስቲያን እንሰጠናለን፣ አምላካችን ራሱ ነግሮናል። በተለይ በማቴዎስ ወንጌል ምዕራፍ 25 ላይ ያለውን አንኩ ታሪኩን ባቸው እንደነገር ስለ ሶስት የተለያየ መክሊት ስለተሰጣቸው ሰዎች የተተረከ ታሪክ አለ። አንድ ባለጸጋ ሶስት አገልጋዮች ጠርቶ ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት መክሊት ሰጣቸው። አሁን እንድትሰሙ የምንፈልገው ምን ብሎ ሰጣቸው የሚለው ስለ አደራ ነው እየተማርን ያለ። ምን ብሎ ሰጣቸው? ሁለት አደራ ሰጣቸው። አንደኛው አደራ የሰጣቸውን ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት የሰጣቸውን እሱን ራሱ እንዲጠብቁና ሌላ ጊዜ መጥቶ እንደሚረከባቸው ነግሯቸዋል። ሁለተኛ ደራ ሌላ መክሊት እንዲያተርፍና ትርፉንም እንዲያመጡ ይሄም አደራ ማት የተሰጣቸውን መጠበቅ ሌላም ማትረፍ የተሰጣቸው ምንድን ነበር? አደራ። ታናንዶች መስለው ሶስቱም አገለጋዩ የያቅማቸውን ጌታው ይበቃቸዋል ባላቸው ነገር ባለጸጋው ሰጣቸው። ምን ብሏቸዋል? ሌላ ጊዜ መጥቼ የሰጠኋቸውን ከነትርፉ ቀበላቸዋለሁ ብሏቸው መጣቁ ስናደርጉ በሌላ ጊዜ ተመለሰና ሊቀበላቸው መጣ። ከዚያ በኋላ ባለ አምስቱ አንደኛ አደራ የተሰጠውን አምስቱን አመጣ። ሁለተኛ አደራ ሌላ ተፈጥሮ ነበረ፣ አምስት አጥፏል፣ ሰጠ። ወደ ጌታ አረፍት ይሏቸዋል። ሁለተኛውም እንደዚህ ሁለት ተሰጥቶታል፣ የተሰጠውን አስገባ፣ ሌላ ሁለት ማጥረፍ ነበረበት፣ አጥርፏል፣ እሱንም ሰጠ። ወደ ጌታ አረፍት ይሏቸዋል። ሌላው አንድ የተሰጠው ነበረ። የተሰጠችው አንደኛ እሷን እንዲጠብቅ ነው። አንድ እሷን አስገባ፣ ይሄ ያስመሰግነዋል። ግን የተሰጠው ያችን እንዲጠብቅ ብቻ ግን አልነበረ፣ ሌላ እንዲያተርፍ ጭምር ነበረ። እሷን በመጠበቁ ብቻ ሌላ ባለማትረፉ አልተመሰገነም። የተሰጠው አደራ እስከ መጠበቅ ብቻ ሳይሆን ሌላ እስከ ማትረፍ ድረስ የሚደርስ አደራ ነበር የተሰጠው። ስለዚህ ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን እንዳለ መጽሐፍ ቅዱስን አለ። ምን አለ? ውሰዱበት፣ ወደ ውጭ አውጡት። ይሄን ሰው ወደ ውጭ ምን በሉት? አውጡት፣ ለቅሶ መከራ ወዳለበት ጣሉት፣ ያለውንም መክሊት ውሰዱበት ይልና ቀጥሎ ያለው ምን ይላል? ካለው ከሌለው ያው ያለው እንኳን ይወሰድበታል ይላል። ከሌለው ያው ያለው እንኳን ምን ይልበታል? ይወሰድበታል። አሁን አሁን በደንብ አስተውሉ። ይወሰድበታል ይላል መጨረሻ ላይ። መጀመሪያ ላይ ግን ምንላል? ከሌለው ይላል። ከሌለው ይልና ምን ይላል? ይወሰድበታል። ምን ይወሰዳል ከሌለው? ምን ማለት ነው? መጽሐፍ ቅዱስን አንባችሁ ከሆነ ያ ሰው ባለ አንድ መክሊት ወደ ጌታ መጥቶ ሲሰጥ ሌባ ቢወስድብኝ ስ እንዲህ ስለሆነች ምናምን የሚሉ ምክንያቶች ነበሩ። በአጭር ቋንቋ በእሱ አስተሳሰብ ያችን መክሊት እንደማትረባ እንደማትጠቅም ወይም ባዶ እንደሆነ አድርጎ አስተዋል። እንደሌለው አድርጎ አስተዋል። በጌታ በሰጠው ዘንድ ግን ለእሱ በቂ እንደሆነ አስተዋል። አሁን ከሌለው ማለት በእሱ ህሊና የማትረብ ሌላ ኃላፊነትን የመወጣት ታማኝነትን የማሳየት
ስብና ከሌለው ውሰዱበት ማለት በጌታው ዘንድ ግን የሚበቃው ሊመሰገንበት የሚገባው ሰጥቶ ስለነበረ ውሰዱበት ይላል። የተሰጠን ግን እንደሌለን የምናስብ ብዙ ካለ አምላካችን እግዚአብሔር ምን ይላል ካላችሁ ውሰዱበት ይላል። መክሊት ያልተሰጠን አደራ ያልተሰጠን ትውልድ ማለት ነው። በየአቅማችን ምናልባት አንድ ምናልባት ሁለት ምናልባት ሶስት ምናልባት አምስት ምናልባት መቶ ምናልባት ከዛ በላይ ሊሆን ይችላል። ለእያንዳንዳችን ግን ወደዚህ ምድር ስንመጣ ሳይሰጠን የመጣን ማንም የለም። ሁላችንም ከእግዚአብሔር የተሰጠን ነገር አለ። በተሰጠን ነገር እንድናቀር ብለውም የተሰጠንን ታምነን ለሌላው እንድናስተላልፍ ግን አምላካችን እግዚአብሔር ይፈልጋል። ስለዚህ እንድንታመን አደራችን እንጠብቅ። ውሰዱበት እንዳለ ብዙ ንብረት ሀብት አለን። የቅዱሳን አማላጅነት አለ፣ ገዳሙ በረከት አለ፣ የካህናቱ በረከት አለ፣ የሰንበት ትምህርት ቤቱ በረከት አለ። የብዙ በረከት ባለቤቶች ነን። ታምነንና አምነን በሚገባ መልኩ ካልጠበቅነው ይወሰድብናል። ቤተ ክርስቲያን ብዙ ጥቆች አሏት፣ ታጠናለች፣ አጥንታ ታሳድጋለች። እዚህ ሰንበት ትምህርት ቤት 35 ዓመት እንኳን እየጠቡ ያደጉ ብዙ ይኖራል። አንዷ የቤተ ክርስቲያን ጡቷ አንዱ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ነው። የሚገርመው ግን ከእናቶች ጡት ላይ የሚወጣ ወተት ነው። ተመሳሳይ ምናልባት መልኩ ስናየው ውስጡ ገብተን ላብራቶሪ ባንመረምረው ተመሳሳይ አንድ አይነት ወተት ነጭ ነገር ነው የምናየው። ቤተ ክርስቲያን ከአንዷ ጡቷ ላይ ከሰንበት ትምህርት ቤት፣ ከስብከተ ወንጌል፣ ከካህናት አገልግሎት፣ ከማይነቱ ከተለያየ ቆጫ ሁሉ ነገር ላይ ዶግማ፣ ቀኖና፣ ስራ፣ ትውፊት፣ ታሪክ ሁሉ ነገር ይገኙባታል። ስለዚህ ይሄ ነገር ሁሉን እንዳለን አምነን ደግሞ ለሌላው ትውልድ፣ ለሌላው ወጣት፣ ለተከታዩ ሰንበት ተማሪ በአግባቡ የማስረከብ የመስጠት ባለቤትነት ተሰጥቶን የመጣል። ያለዚያ ግን ይወሰዳል። ከሌለው ነገሩበት ውሰዱበት አለ ያለው ከሌለው ሊልበት በሀሳብ ውስጥ እንዳለው ክብር እንደሚያጠቅ እንደሚያቸው እንደሚያሸንፍ ለመንግሥተ ሰማያት ዋስትና እንደሚሆን በቂ መሆኑ እግዚአብሔር በዚህ ልክ ብሰራ በአቅም የመንቀሳቀስ ዋጋ ሊከፍለኝ ይችላል ብሎ አምኖ አለምኖ ሀብት ንብረትን ያስወስዳል። የመጨረሻው እንዴት ይጠበቃል የሚለውን በአንድ መጽሐፍ ቅዱስ መነሻነት መጽሐፍ ቅዱስ ጥቅስ መነሻነት እንየውና ትምህርታችንን እንጨርስ። እንዴት ይጠበቃል? አደራን ለመጠበቅ የተሰጠንን ጠብቀን ለሌላው ለማስተላለፍ ጠብቀው ለሌላው ያስተላለፉትን በምሳሌነት ማየት ይገባል። እዚህ ላችሁ ከሆነ አምላካችን ኢየሱስ ክርስቶስ ያስተምር የነበረው በምሳሌ ነው። እንዲገባን እንዲረዳን እንዲያውም ዘንበለ ምሳሌ ይተናገሮ ያለ ምሳሌ አላስተማርም ብሎ ሊቁ እንደነገረን እከስ በምሳሌ አፉ የወደ ግራን ሳለጠጫ ቀድሞ ከነበረው ጀምሮ ሁሉን በምሳሌ አስተምራለሁ። ለምን በምሳሌ አስተምራለሁ የሚለውን ለመመለስ ደግ እንደመሆኑ መገለጫ ስለሆነ ደግ መምህር ስለ ማስተማሩ ሳይሆን ስለ ተማሪው መማር ይጨነቃል። አምላካችን እግዚአብሔር ለደግነቱ መጠን ለረራየው የሚወዳደረው ስለሌለ ለእኛ ስለሚያዝን ስለ ማስተማሩ ስለ መምጣቱ ሳይሆን እኛን ስለማዳኑ እኛ ገብቶን እኛ ተምረን እኛ ወደ ቤተ ክርስቲያን ስለ መምጣታችን ስለሚያሳስበው ስለሚጨነቅልን አምላካችን እግዚአብሔር እንዲገባ ሊፈልግ ስለነበረ ትምህርቱ ሁሉ ያስተምር የነበረው በምሳሌ ነው። ስለዚህ በሕይወታችንም እኛ ምሳሌ የሚሆኑን ለትምህርቶቻችን መነሻ ማድረግ አለብን። ስለዚህ አደራ ለመጠበቅ የጠበቁትን መመልከት፣ ማየት፣ የእነሱን ሕይወት መማር ማጥናት ይገባናል። እስቲ በዚህ በቅዱስ ጳውሎስ መልእክት ውስጥ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ያለውን ጥቂት ላንብብላችሁ። ቅዱስ ጳውሎስ እንዲህ ይላል፣ የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ። ዋኖቻችሁን አስቡ። እነማን ናቸው ዋኖቻችን? የእግዚአብሔርን ቃል የነገሩ። በምን የነገሩ? በቃልም በተግባር
ትምህርት የሚነገረው የእግዚአብሔር ቃል የሚነገረው በቃል ብቻ አይደለም። በምን የሚነገረው? በተግባርም አለባበሳቸው፣ አረማመዳቸው፣ ተጋድሏቸው፣ ህይወታቸው እንዲሁ የምናያቸው ቅዱሳን አባቶቻችን ዛሬም ትናንትናም የነበሩ በተግባርም የሚያስተምሩ በቃልም ደግሞ ያስተማሯል። ስለዚህ የእግዚአብሔርን ቃል የነገሯችሁን በቃልም በተግባርም ማለት ነው ዋኖቻችሁ አስቡ ይላል። ይቀጥላል። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬ ለዘላለም ያው ነው። ልዩ ልዩ ሆነ እንግዳ ትምህርት አትወሰዱ እያለ ይቀጥላል። አምኑ። ዋናውን የፈለጉት እዚህ ምዕራፍ ውስጥ ዋኖቻችሁን ምን በሉ እኛ እንዲሁ የመጣን እንዲሁ የተነሳ ላይ ይመ እግዚአብሔር ይመስገን። ዋኖች አሉ፣ ምሳሌ የሚሆኑ የሚያስተምሩ፣ ህይወታቸው፣ ትምህርታቸው፣ ኑሯቸው፣ ታሪካቸው የሚያስተምረን ዋኖች አሉ። ለዚያ እኮ ነው ስንክሳራቸውን፣ ገድላቸውን፣ ታምራቸውን፣ ህይወታቸውን የምናነገው ዋኖቻችን እንደሩ ስለተባለ ነው። ተመልከቱ ስለተባለ ነው። ዋናችንን ለመመልከት ስለ ዋኖቻችን ማወቅ አለብን። ይመ ብዙ ጊዜ ታምር ሲነበብ አግባብ እንዳልሆነ፣ ስንክሳር ሲነበብ አግባብ እንዳልሆነ፣ ገድል ሲነበብ ትክክል እንዳልሆነ የሚያስቡ ብለውም የሚናገሩ ሰዎች አሉ። ይሄ ብቻ መጽሐፍ ቅዱሳዊ መነሻ ሀሳብ በቂ ነው። ስለ ስንክሳር፣ ስለ ትውፊት፣ ስለ ታሪክ፣ ስለ አባቶቻችን ለማጥናት ለመማር በቂ ነው። የቅዱስ ጳውሎስን ህይወት ለማጥናት መጽሐፍ ቅዱስ ብቻ አይደለም ያሉን ህይወቱን በአጠቃላይ ጠቅልሎ የጻፈውን ማንበብ ይገባል። ስለ ተክለ ሃይማኖት አስቦ ተምሮ ተክለ ሃይማኖቱን ለመምሰል ስለ ተክለ ሃይማኖት የሚናገረው ህይወታቸው የሚተርከውን ገድላቸው ማለት ግድ ነው። ዋናዎቻችሁ በሉ አስቡ፣ ከዚያ ንበባቸው ምሰሏቸው። በቃ ይሄ በዚህ ዘመን አሁን ብዙ የተጠራወተን መምሰል ሳይሆን እናነባለን እናውቃለን፣ ግን አድናቂዎች ከአድናቂ ማለፍ መቻል አለብን። ከተከታይነት ማለፍ አለብን። በማወቅ መከተልና እንዲሁ በአድናቂነት መከተል ይለያል። ዋኖቻቸውን ተመልከቱ ስንባል ህይወታቸውን አንበን ገድላቸውን አንበን እውነት ነው ከንፈር ያስነጥጣል። ግን ከንፈር ከመምጠጥ አልፎ በህይወት እነሱ መምሰል እነሱን የሚያስመስልና የእነሱን ህይወት የሚተርክ ስራ መስራት ግን ከእኛ ይጠበቃል። ክርስቶስን ነው እነሱ የገለጹ። አምላካችን እግዚአብሔር ነው ያሳዩ የሰጠቁ በህይወታቸው በኑሯቸው ተመሰሉ ያን ተመሰሉ እንተመሰሉ ብለ ክርስቶስ እኔ እንሰሩ እኔ ክርስቶስ እንደመሰሉ ብሎ ነው ቅዱስ ጳውሎስ ያስተማረ። ቅዱሳን አባቶቻችን የምንመስለው መጨረሻችን እነሱ ስለሆኑ ሳይሆን እነሱን ለመምሰል ክርስቶስን ለመምሰል እነሱ ለእኛ ቅርብ ናቸው። እንደኛ ስጋ ለብሰው እንደኛ በምድር ላይ የሚራ የሚጠማ የሚደክም ስጋ ለብሰው የተመላለሱ ስለሆኑ ክርስቶስን ለመምሰል እነሱ ለእኛ ቅርቦች ናቸው። በቤተ ክርስቲያን ስንኖር በአገልግሎት ውስጥ ስንኖር ሁሌም አባቶቻችንን መመልከት ስጦታችንን ለመጠበቅ የተሰጠንን ጠብቆ በረከትን ለማግኘት ለመሶም ለመሸገር ወደ አባቴ ቤት ግቡ የአባቴ ቡሩካን ለመባል የቅዱሳንን ሕይወት መመልከትና ማንበብ ያስይገባናልና አደራችንን ለመጠበቅ ዋኖችን መመልከት ይገባናል። ስለዚህ የእግዚአብሔር ልጆች የሚሰጠንን አደራ ለመጠበቅ ቅዱስ ጳውሎስን ስል አባቶቻችንን በአገልግሎት የተጉትን ህይወታቸው የሚያስተምረውን መምሰል ይገባል። የእግዚአብሔር ልጆች ሁሌ ቅዱስ ጴጥሮስ እንደነገረን መንፈሳዊ ቤት ለመሆን ተሰሩ ይለን። ምን አይነት ቤት? መንፈሳዊ ቤት ለመሆን ምን በሉ ተሰሩ። መንፈሳዊ ቤት ምን አይነት ነው? ምናልባት መንፈሳዊ ቤት የሚገኘው መንፈስን የሚያረካ ወደ እግዚአብሔር የሚያመጣ ፈቃደ እግዚአብሔርን ለመፈጸም የሚያገለግል የሚጠቅም ነገር ይገኝበታል። እና መንፈሳዊ ቤት ለመሆን ተሰሩ ማለት እግዚአብሔርን የሚያስደስት ልቦና ይኖራችሁ፣ እግዚአብሔርን ለማስደሰት የሚያነሳሳ ለጸሎት፣ ለጾም፣ ለመልካም አገልግሎት፣ ለበጎነት የሚያነቃቃ ሀሳብ የሚያፈልቅ ማለት በውስጡ ክፋት የማይኖርበት በቀል የማይኖርበት አድመኝነት ዘረኝነት የማይኖርበት መልካም ልቦና እንደዚህ አይነት ቤት ነን የምንሰራበት አንዱ ሰንበት ትምህርት ቤት የሰንበት ትምህርት ቤት አገልግሎት ነው። የሚሰጠን ብዙ አደራ ቅዱስ ጳውሎስ በሮሜ መልእክቱ የተናገረውን ልንገራችሁና ትምህርቴን ጨርሻለሁ።
ቅዱስ ጳውሎስ በስጋ ፈቃድ ልትኖሩ ትሞታላችሁ ይላል። እንደ ስጋ ፈቃድ ልትኖሩ ልትላላችሁ ትሞታላችሁ፣ እንደ መንፈሳዊ ፈቃድ ልትኖሩ ግን ለዘላለም በሕይወት ትኖራላችሁ። ብዙ ጊዜ እንደረዳውና ይገባል ሁላችንም እንደምናውቀው እኛ ለዘላለም ስለመኖር ስናስብ የምናስበው ገነትን መንግስተ ሰማያት ነው። በመንግስተ ሰማያት ለዘላለም የምንኖር ባሪያዎች እንደሆን እናስባለን። ሲሞቱ ወገኖቻችን ቤተክርስቲያን ስትቃጠል ብዙ መከራ ሲደርስባቸው ተስፋ የማንቆርጠው ክርስቲያኖች ተስፋ የማይቆርጡ የበለጠ ለማመን ይጠም የሚጠነክሩት የዘላለም ሕይወት ስላለ ነው። ያ ለዘላለም እንድንኖር የሚያደርገን ሕይወትን የምናገኝበት ግን እንደ መንፈስ ፈቃድ መኖር ነው። ያ የመንፈስ ፈቃድ ምንድን ነው ካላችሁ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ የጻፈውን የመንፈስ እና የስጋን ፍላጎት በግልጽ አድርጎ ነገር የስጋ ፍላጎት መብላት፣ ማጠጣት፣ መጠጣት፣ መዘሞት። ይህ መብላት መጠጣት ስንል በአቅም መብላት ማለት አይደለም። በአቅም እንድንበላ እንድንጠጣ፣ በተለይ በዓለም ለምንድሞ የጣመ የላመ ጭምር እንድንበላ ተፈቅዶ ነበር። ኃጢአት አይደለም። ግን ከአቅም በላይ መብላት ሌላ ጦር እያደረ ቁንጣን እስኪይዘው መብላት ግን ወንጀል ጭምር ኃጢአት ነው። በአቅም እና በመጠን እግዚአብሔር በማሰብ ጭምር እንድንኖር ግን ተፈቅዶልናል። ስለዚህ ሃይማኖተኛ መሆን አንዱ የመንፈስ ፍሬ ነው። በአገልግሎት መኖር አንዱ የመንፈስ ፍሬ ነው። አገልጋይ መሆን ሁልጊዜ ወንበር መጥቶለት የሚቀመጥ ሳይሆን ወንበር የሚያቀርብ ለሌላው ዝቅ የሚል ራሱን የሚያስገዛ ምክንያቱም ከፍቅታን ለማግኘት ራስን ዝቅ ማድረግ እንዳለብን ስለሆነ የተማር ስለዚህ እግዚአብሔር ልጁ ሁላችንም የተሰጠንን አደራ እንጠብቅ። ካህኑ፣ ጳጳሱ፣ ሰባኪው፣ ሰንበት ተማሪው፣ ምዕመኑ ሁሉም እያንዳንዱ በገዳም በምናኔ ሕይወት ካሉ ቅዱሳን አባቶቻችን እናቶቻችን ጤዛ ለሰው ድንጋይ ተንተርሰው እስካሉ በዓለም እስከምንኖር እስከ ዓለማውያን በዓለም እስከሚኖሩት በዓለም እስከሚመላለሱ ድረስ የሚሰጠን እንጠብቀው እንድኖርበት የተሰጠን ነገር አለ። የተሰጠን እንደው በዋናነት አንድ ነገር ብቻ ልንገራችሁ። አንዱ የአደራ ስጦታ የማንቀንሰው የማንጨምረው የቀይ ጥቁር ሆነ ቀይ ሆነ አረንጓዴ ሆነ ቢጫ ሆነ ብለን አስተያየት የማንሰጥበት ጠብቀን ለሌላው ልናስተላልፈው የሚገባ አንዱ ሃይማኖት ነው። ሃይማኖት ስጦታ ነው። ሃይማኖት ምንድን ነው? ሃይማኖት ምንድን ነው? ስጦታ ነው። ጨርሻለሁ ብዬ ነበር፣ ግን ይህን ባነበላቸው ደስ ይለኛል። ይሁዳ ጌታን የሸጠው ይሁዳ ሳይሆን የያዕቆብ ወንድም ይሁዳ የሚባለው አንድ መልእክት አለችው። አንድ ምዕራፍ ብቻ ነው። በዚህ መልእክት ውስጥ የያዕቆብ ወንድም ይሁዳ እንዲህ ይላል፣ የሐዋርያው የያዕቆብ ወንድም ይሁዳ ምሕረትና ሰላም ፍቅርም ይብዛላቸው። አሜን ብሏል። ወዳጆች ሆይ ይልና ስለምንካፈለው ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ። ምን ብዬ ሳለሁ? ስለምን ልጽፍላችሁ? ስለ መዳናችሁ። በደንብ አስተውሉ። ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ። ይቀጥላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ልጽፍላችሁ ግድ ሆነብኝ። ሁለት ነገሮችን አስመሩ። ስለ መዳናችን የተሰጠ ስለ መዳናችን ልጽፍላችሁ ሳስብ ስለተሰጠ ሃይማኖት ልነግራችሁ ሊሆነብኝ ግድ ሆነ። ሃይማኖት የተሰጠ ከበደ፣ አስቴር፣ ዘለቀ፣ እንተና ሆነ ወይ የሆነ መዘጋጃ ቤት ወይ የሆነ ሂደው ተስማምተው ፈር ነው ሊመሰርቱ ይችላሉ። የሚመሰርቱት ሃይማኖት ሊሆን ስራ ለመስራት ህብረት ለመፍጠር ለመደራጀት ሊሆን ይችላል። ሃይማኖት ሊሆን ግን አይችልም። በምን መሰረት? ለመጽሐፍ ቅዱሳዊ ህግ መሰረት እንደ ኢፌዴሪክም ግን ዲሞክራሲ ለሚባለው አለ ሊሆን ይችላል። ሃይማኖት ሊሆን የሚችለው ግን ሃይማኖት የተሰጠ ነው። ከማን? ከእግዚአብሔር። ለማን? ለሰው ልጅ። ሰው የፈጠረው ሃይማኖት የለም ይባላል። ሃይማኖት ሊሆን ግን አይችልም። ሃይማኖት ለሰው ልጅ የተሰጠ ትዝ ይላችሁ ከሆነ ለጴጥሮስ አንተ መሰረተ ደስ ይለው የቤተ ክርስቲያን ቁልፍ ሲሰጠው ኑርበት፣ አስተምር፣ አደራ ሰጠው እንዳትቀንስ እንዳትጨምር ብሎ
ሰጠው እነሱ በተሰጣቸው እስከ ሞት ድረስ ዋጋ ከፈሉ እንጂ ጴጥሮስን ጳውሎስን ዮሐንስን እንድርያስ ሃይማኖት አላስፋፋም። ስለ ሃይማኖት ግን ሙቷል። ስለተሰጣቸው ግን ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። ብዙ ነገር ሆኗል። ዛሬ እውነተኞች ክርስቲያን የተሰጣቸውን የሚያውቁ ከእግዚአብሔር የተሰጠ መሆኑን ሃይማኖት አንዱ ስጦታ ያውም ያደራ ስጦታ የማይቀነስ የማይጨመርበት የማይሸሻል ዘመን የማይችለው ዘመናዊነት የማይገዳደረው የማይበልጠው አይደለም የማይገዳደረው ስልጣኔ ወይም ዘመናዊ የምንለው ፍልስፍና የማይደርስበት ለሰው ልጆች የተሰጠ አንዱ ስጦታ ሃይማኖት ነው። ሌላው የእኛ ሰውነት ራሱ ለእኛ የተሰጠ ነው። ሐዋርያ ቅዱስ ጳውሎስን ቆሮንቶስ መልእክቱ ላይ እናንተ ራሳችሁ የራሳችሁ አይደላችሁ የማስቆጣችሁ ናችሁ ይለናል። ስለዚህ ሰንበት ተማሪ ሲሆን እኔ እንዲያገልግ የሚዘምር የሚስሆን ኑሮ የሚመርጨ እንዲሁኝ ብለን የምንቆራራበት አገልግሎት አይደለም። እኛ ራሳችን ስጋችን እራሱ የማን ስለሆነ፣ ስለዚህ ልናገለግል ግዴታ የተሰጠን ባለን በእውቀት በሀብት በጉልበት በምላሳችን በምንችለው ሁሉ ለእግዚአብሔር የሚገባውን አገልግሎት የመስጠት ግዴታ አለብን። ምላሳችን፣ ጥርሳችን፣ አንደበታችን፣ ጆሮአችን ሁሉ ነገሩ ለእግዚአብሔር የሚገባውን ሊያደርግ ይገባል። ስለዚህ የተሰጠንን የምንጠብቅ ከሆነ መንግስቱን እንወርሳለን። ይህንን ቅዱስ ጴጥሮስ ኩሎ ሀዲገ ነተረውና ከምንቱ ተዋስብን እዚህ በማቴዎስ ወንጌል ላይ እኛ ሁሉ ጥለን ተከትለናል፣ እንግዲህ ደሞዛችሁ ምንድን ነው ብሎ ሲለው በሰንበት ቤት ማገልገል ካህን መሆን ሰራች መሆን ክርስትና በአጠቃላይ ክርስቲያን ሆኖ መኖር አደራን ጠብቆ መኖር መጨረሻው ያለ ዋጋና ያለ ደሞዝ መሆኑ በጴጥሮስ ጥያቄ መሰረት ለሁላችንም ተመልሶልናል። ትልቁና የመጨረሻው ደሞዝ መንግስተ ሰማያትን መወረስ ነው። ገብታችኋል? ማቴዎስ ወንጌል ምዕራፍ 18 ደሞዛችን በእግዚአብሔር ቤት ስንኖር ስናገለግል እንደው ለመመጻደቅ አንዳንዴ ስጋ ስለለበስ መቼ የምንኖረው በዚች ምድር ላይ በከተማም ስለሆነ ምንበላው ምንጠጣ ምንለብሰው ምንኖርባቸው ማህበራዊ ጉዳይ ስለ አንዳንዴ ምንድነ ስለሚያሸንፈን ስንለብስ ስንደርብ መስቀል ስንይዝ ብቻ በሰንበት ቤት አገልጋይ ሲሆን ሌላው ምነት ከእኛ በታች ነው አይነት ስሜት የሚሰማን አሉ ሰው ይባላል። እንደዚህ አይነቱ መንፈስ በማራቅ ዋጋ ይገኛል። በቃ እኛ ለአገልግሎት የመጣነው ሁሉ በራሱ ተቀምጦ መማር አገልግሎት ነው። ቆሞ መዘመር አገልግሎት ነው። ቆሞ ቅስና በቅስና መባረክ አገልግሎት ነው። ፓትርያርክ መሆን አገልግሎት ነው። እኛ ጓራ ላይ የሚያደርስ ምንም ነገር የለም። ሁሉ በየአቅማችን እግዚአብሔር የሰጠን ለግሌት ነው። ምን እንድንለው እንድንጠብቀው የተሰጠንን አደራ ጠብቀን አምላካችን እግዚአብሔር በመጨረሻ ስጋውን በልተን ደሙን ጠጥተን በመልካም አኗኗር እየኖርን መንግስቱን እንዲያወርሰን በጎ ፈቃድ ይሆንልን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ለሌላ 35 ዓመት ደግሞ ያደረሳችሁ። ጀይስ
አሁንስ ይሰጣና እንደሚያድን አብዛኛው ዝናብ እያፈሰሰ ነው ያለው ማለት ነው። ግን ስራው የሰንበት ትምህርት ቤት አዳራሽ ማለት የስብከተ ወንጌል አዳራሽ ነው። ለደስታም ይሆናል፣ ለሀዘንም ይሆናል፣ ለሁሉም ይሆናል። አባቶች ካህናት እያቀመጣችሁ ነው። አትንገሩ እየነገሩ አትንገሩ ነገረው ሰንበት ትምህርት ቤቱ ሊታቀፉ ይገባል። ልጆቻችን ናቸው፣ ለቤተክርስቲያን ክብር የሚሰጡ ናቸው። ስንወዳቸው ነው። ዛሬ ነው ወጣቱ ትውልድ ዞር በል ብንለው ጥሩ አይሆንም። ነገር ተተኪዎች ስለሆናቸው የሆና ቤተክርስቲያኑ ሲገነባ ከአዳራሽ ጋር ሆኑ የሄዳችበትና ከወዲሁ እንድታስቡ አዲስ አበባ ሀገረ ስብከት በሚመለከተው አካል የዛሬ ዕለት ሪፖርት እንደማቀርብ ሞዛችን እናንተ ናቸው፣ የተዋሉ ልጆች ናቸው። ይህ ሞዛ ይኑራችሁ ማለት ካናቱ አይደለም። ነገር ግን አዳራሽ ማለት ነገ የቤተክርስቲያኑ ሲታደስ ወዴት ነው የሚሆነው? ወደ አዳራሽ ነው ለጊዜ የምንገኛለ። ያም የቤተክርስቲያኑ መታሰብ ያለበት ስለሆነ እንድታስቡ ነው። አዳመጣችን አመሰግናለሁ። መልካም የሰላሳ አምስት ዓመት የሰንበት ትምህርት ቤታቸው አከብረዋል። እንኳን በሰላም አደረሳችሁ። ለዛሬ ዓመት በሰላም አደረሳችሁ። እግዚአብሔር አምላካችን ይስጠልን። አባታችን በረከቱ ይድረሰን። እናመሰግናለን።